አውሮፓና ሩሲያ አንድ ክልልን ይጋራሉ። ምንም እንኳን ዘመናት በየጊዜው ሀገራትን እየፈጠረ ቢመጣም በአንድነትና በአንድ ግዛትነት የሚጠሩም እንደነበሩ ታሪክ ይነግረናል። ዛሬ ላይ አውሮፓዊ ሀገር የተባሉ በርካታ ሀገሮች የሩሲያ አንድ አካልም ነበሩ። ሩሲያ ከአሜሪካ ይልቅ ለአውሮፓ ትቀርባለች። የበለጠ ለአውሮፓ ብትቀርብም አሁን የበለጠ ልትርቅ ተገዳለች ወይም ተገፍታለች። በአንድ ሀገርነት ያቆማቸው ዘመን እንደነበር ሁሉ በአጥፊ ፖለቲካ ምክንያት መልሶ በጠላትነት አስቀምጠዋቸዋል። ሩሲያን የተገለለች ሀገር ለማድረግ አውሮፓውያኑ ቀን ከሌት ተባብረው ይሰሩባታል። እንደ እንግሊዝ ያሉ ሀገራት የዩናይትድ ስቴትስን አባት ናትና አሜሪካን ወደ አውሮፓ ስባ አስገብታታለች ማለት ያስደፍራል። በእርግጥ በቋንቋም በዘር ግንድም የተለዩ የሆኑት እንደ ፈረንሳይ፣ ጣሊያንና ጀርመን የመሳሰሉ በተለይም አሜሪካ ከመፈጠሩ አስቀድሞ ሀያል የነበሩ ሀገራት ከነ አሜሪካ ጋር ከመሰለፍ ይልቅ ወደ ሩሲያ ያደላ አቋም ነበራቸው። በመካከለኛውና በቅርብ ዓመታት ደግሞ የፖለቲካ አሰላለፉ እየተደበላለቀና እየተበወዘ በመምጣት እንደ ጀርመን ያሉ የሩሲያም የአሜሪካም ጠላት የነበሩ ሀገራት አንድ ጊዜ ወደ ሩሲያ፣ ሌላ ጊዜ ወደ አሜሪካ ያደላ አቋምን በማራመድ መንግስታቸው በተቀያየረ ቁጥር ወደ ከፋ ጦርነት እስከ መግባት ደርሰዋል። ሰላም፣ እንደምንቆያችሁን። ይህ ሰሞነኛ ሰምታችኋል ነው። በዛሬ የትንታኔያችን ማረፊያ ከጥቂት ዓመታት በፊት በስልጣን ላይ የነበሩና ሀገራቸውን በመምራት የሚታወቁት የጣሊያንና የጀርመን መሪዎች ፑቲንን ደግፈው አስተያየታቸውን በተለያዩ ጊዜያት መስጠታቸው መነጋገሪያ ሆኗል። የእነሱ አቋምና ሐሳብ ብዙ የሚነግረን ነገር አለ። የትንታኔያችን ማረፊያ ይሁን። ጀርመን ከጥቂት ሳምንታት በፊት በቀድሞ ፕሬዝዳንት በጌራልድ ሽሮደር የሚመራ ልዑክ ወደ ሞስኮ ልትልክ መሆኑን አስታወቀች። ለዚህ ምክንያቷ ደግሞ እነኚህ ቀደምት የጀርመን ፕሬዝዳንት ከፑቲን ጋር ያላቸው ወዳጅነት መልካም የሚባል በመሆኑ ነበር። ጀርመንን ክፉኛ የፈተናት የነዳጅ እጥረት መላውን ብታጣ የወሰነችው ውሳኔ ከፑቲን ጋር በነበራቸው ግንኙነት መልካም ነገሮችን ወደ ጀርመን ባመጡት በጌራልድ ሽሮደር አማካኝነት መፍትሄ መፈለግ ነበር። ምንም እንኳን አሁን ጀርመንን የሚመራው ኦላፍ ሾልዝ ጉዳዩን ቢያበላሹትም ከጀርመን ጋር ሩሲያ በጀመረችው መልካም ግንኙነት ኖርድ ስትሪም 1 እና 2 በቢሊዮን ዶላሮች ፈሶበት የተገነባ ቢሆንም መልሶ እንዲዘጋ የሆነው አሁን ባለው የጀርመን መንግስት አቋም ነው ማለት ይቻላል። በመንግስታቸው ምክር ቤት የተወሰነውን ውሳኔ አሽረው በጦርነት ውስጥ ቀጥተኛ ተሳታፊ መሆናቸው ብዙ ነገር መዞባቸዋል። ዩክሬንን እያስታጠቀች እንደምን ነው ከኔ ነዳጅ የምትወስደው ያለችው ሩሲያ ምንም እንኳን በቀድሞ ወዳጃቸው በኩል ቢመጡባቸውም ነገሩን ሳይቀበሉ መስመሩን እንደከረቸሙት ቀሩ። ወደ ጣሊያን እንምጣ። ከሩሲያ ጋር መልካም ግንኙነት ከመሰረቱና በጥቅም ትስስር ከፍተኛ ደረጃ ላይ ከደረሱ የአውሮፓ ሀገራት መካከል ትጠቀሳለች ጣሊያን። በተለይ ደግሞ የቀድሞ የጣሊያን ጠቅላይ ሚኒስትር ሲልቪዮ በርነስኮኒ ከፑቲን ጋር ወዳጅነታቸው እጅግ ያማረ ነበር ነው የሚባለው። እኚህ መሪ እንደውም አብረው ሽርሽር እስከ መውጣትና በመናፈሻዎችና በውሃ ዳር በመዝናናት ሁሉ ጊዜ ያሳልፉ እንደነበር ይነገርላቸዋል። እነኚህ የቀድሞ የጣሊያን ጠቅላይ ሚኒስትር ሲልቪዮ በርሎስኮኒ ታዲያ ከአንድ ቀን በፊት እንዲህ አሉ። ፑቲን ካዱቶ ኢን ኡና ሲቱዋሲዮን ቬራሜንቶ ዲፊሽ። የሩሲያው ፕሬዝዳንት ቭላድሚር ፑቲን ዩክሬን ላይ ጥቃት የፈጸሙት ተገደው ነው በማለት ያላቸውን ድጋፍ አሳይተው በአውሮፓ መገናኛ ብዙሃኖች ዘንድ መነጋገሪያ ሆነዋል። የ85 ዓመቱ በርሎስኮኒ እንደሚሉት የሩሲያ ወታደሮች የዩክሬንን መንግስት በጨዋ ሰዎች ተክተው ለመውጣት አስበው መሆኑንም እረዳለው፣ እውነቱም ያ ነበር ባይ ናቸው። ለሶስት ጊዜ ያህል የጣሊያን ጠቅላይ ሚኒስትር የነበሩት ሲልቪዮ በርሎስኮኒ የሩሲያው ፕሬዝዳንት የረዥም ጊዜ ወዳጅ ናቸው። በያዝነው ሳምንት መጨረሻ ፓርቲያቸው በጣሊያን በሚካሄደው አጠቃላይ ምርጫ የቀኝ ክንፍ ጥምረት አካል በመሆን ስልጣን እንደሚይዝ ይጠበቃል። የዩክሬን መንግስት በሀገሪቱ ምስራቃዊ ክፍል የሩሲያ ቋንቋ ተናጋሪዎችን እየገደለ ነው የሚል ትርክት በሞስኮ በመገናኛ ብዙሃን መፈብረኩን በርሎስኮኒ ለአንድ የጣሊያን ቲቪ ተናግረዋል። በተገንጣይ ኃይሎችና በብሔርተኛ ፖለቲከኞች የተስፋፋው ይህ ዘገባ ፑቲን ዩክሬንን ከመውረር በቀር ሌላ አማራጭ እንዳሳጣቸው ተናግረዋል ባይ ናቸው።
ፑቲን ይህን ልዩ ተልእኮ ለመፈጸም በሩሲያ ህዝብ በፓርቲያቸውና በሚኒስትሮቻቸው ተገፍተው ነበር ነው የቀድሞ የጣሊያን ጠቅላይ ሚኒስትር ቤርሎስኮኒ አስተያየት። ወታደሮቹ በአንድ ሳምንት ኪየቭ ገብተው የዜሌንስኪን መንግስት በማንሳት በጨዋ ሰዎች መተካትና ከአንድ ሳምንት በኋላ ተመልሰው መውጣት ነበረባቸው ሲሉ ቤርሎስኮኒ ተናግረዋል። ነገር ግን ከምዕራቡ ዓለም በሁሉም አይነት የጦር መሳሪያዎች የሚደገፍ ያልተጠበቀ ተቃውሞ ገጠማቸው። ይህ ደግሞ ሌላ ፈተና ሆኗቸዋል ነው የሚሉት። ቤርሎስኮኒ የፑቲን አድናቂ መሆናቸው ይታወቃል። እንደ አውሮፓውያን አቆጣጠር በ2012 ፑቲን ጠቅላይ ሚኒስትር በነበሩበት ወቅት በሩሲያዋ ሶቺ ከተማ ለበረዶ ሸርተቴ ስፖርት በጋራ አቅንተው መልካም ጊዜያትን እስከ ማሳለፍ ደርሰዋል። የፎርዛ ኢጣሊያ ፓርቲ ሊቀመንበር የሆኑት ቤርሎስኮኒ ከእሁድ ጠቅላላ ምርጫ በፊት የቀኝ ክንፍ ጥምረት አካል በመሆን የምርጫ ቅስቀሳ እያደረጉ ነው። የመሃል ቀኝ ፓርቲያቸው ከጂዮርጂያ ሚሎኒው ብራዘርስ ኦፍ ኢጣሊ እና ከማቴዎ ሳልቪኒው ሌጋ ኖርድ ፓርቲ ጋር ህብረት ፈጥሯል። ቀደም ተብሎ በተደረገ የህዝብ አስተያየት ህብረቱ በአብላጫ ድምፅ እንደሚያሸንፍ ተጠቁሟል። ምናልባት ለውጥ የሚያመጣና እንደተገመተውም ፓርቲያቸው ካሸነፈ በሩሲያ ላይ የሚይዙትን አቋም እንደሚያስተካክሉ ይገመታል። የእነዚህ ሁለት አውሮፓዊ ሀገራት የቀድሞ መሪዎች አቋምና ከፑቲን ጋር የነበራቸው ቅርበት በትክክል የፑቲንን ሀሳብና ባህሪ መረዳት መቻል አሁን ላይ የተዛባውን አመለካከት ለማድረቅ የእነሱ በስልጣን ላይ መኖር ወሳኝ ነበር። በእርግጥ ከጥቅም አኳያ አሁንም አውሮፓዊ ሀገር ሆነው በውስጥ ታዋቂነት የሩሲያ ደጋፊ የሆኑ ሀገራት አሉ። ከሚያገኙት ጥቅም አንጻርም ለመደገፍ የተገደዱ ሀገራት እንዳሉ ሁሉ በሁለቱ ሀገራት ዳፋ መጪው ጊዜ የበለጠ ያስፈራቸው ሀገራትም አሉ። ሁለቱ የአውሮፓ ዋነኛ የሚባሉ ሀገራት የቀድሞ መሪዎች አስተያየት ለፑቲንና መንግስታቸው ለያዘው አቋም ድጋፍ እንደሚሆን ይታመናል። ከቀናት በፊት 300 ሺህ ተጠባባቂ ጦሯን ወደ ግንባር የጠራችው ሩሲያ ከዜጋው የተሰጣት ምላሽ በሀገራቸውም የፑቲንና መንግስታቸው አቋምና ውሳኔ ምን ያህል ድጋፍ እንዳለው ማሳያም ነው ማለት ይቻላል። ፑቲን ያቀረቡትን የክተት ጥሪ ተከትሎ በአንድ ቀን ብቻ 10 ሺህ ሩሲያውያን ለመዝመት ፈቃደኛ መሆናቸው ነው እየተገለጸ የሚገኘው። ወደ ዘማቾቹ የጥሪ ወረቀቶችን ሳይጠብቁ ወደ ዩክሬኑ ጦርነት ለሚደረገው ዘመቻ ለመመዝገብ መምጣታቸውንም የሩሲያ የዜና ኤጀንሲ የሩሲያ ኢታማዦር ሹም ጽህፈት ቤትን ዋቢ በማድረግ በመዘገብ ላይ ቆይቷል። የሩሲያ ወታደራዊ ቃል አቀባይ ቭላዲሚር ዲምሊያኒስኪ በከፊል በተደረገው የክተት ጥሪ በመጀመሪያው ቀን ብቻ ወደ 10 ሺህ የሚጠጉ ዜጎች መጥሪያ ሳይጠብቁ በራሳቸው ፍቃድ ወደ ቅጥር ቢሮ ደርሰዋል ሲሉ ለሩሲያ ኢንተርፋክስ የዜና ወኪል ተናግረዋል። በንቅናቄው ዙሪያ ከግለሰቦችና ከድርጅቶች ለሚነሱ ጥያቄዎች ምላሽ ለመስጠት የሩሲያ መከላከያ የጥሪ ማዕከል ማቋቋሙንም ተገልጿል። ፕሬዚዳንት ፑቲን የክተት ጥሪውን ካቀረቡ በኋላ በመቶዎች የሚቆጠሩ የሩሲያ ዜጎች ለወታደራዊ ጥሪ ምላሽ ሲሰጡ የሚያሳዩ ምስሎች በማህበራዊ ሚዲያ በመዘዋወር ላይ መሆናቸውም እየተነገረ ነው። በተለይም በሳይቤሪያ ያኪቲያ ከተማ ወንዶች ወደ አውቶቡስ ከመሳፈራቸው በፊት ፊታቸው ደብዝዞ የቤተሰብ አባላትን ሲያቅፉና ሲሰናበቱ የሚያሳዩ ምስሎች መለቀቃቸውን ዘገባው ያመላክታል። ታዋቂው የቴሌግራም ቻናል ማሽ የንቅናቄው አካል ሆኖ በምስራቅ ካባሮቭስክ ክልል አውሮፕላን ለመሳፈር የሚጠባበቁ ሰዎችን ረጅም ሰልፍ የሚያሳዩ ምስሎችን አሰራጭቷል። በደቡባዊ የቼቼኒያ ሪፐብሊክ የተቀረጸ ነው የተባለ ሌላው ቪዲዮ ደግሞ በአካባቢው በሚገኝ ቅጥር ግቢ ውስጥ በፖሊሶች ታጅቦ በደርዘን የሚቆጠሩ ወጣቶችን የሚያሳይ መሆኑም እንደ ኤኤፍፒ ያሉ ዓለም አቀፍ መገናኛ ብዙሃን በመዘገብ ላይ ናቸው። ታዲያ ይህን መሰሉ የሩሲያ ዜጎች ንቅናቄና የአንዳንድ የአውሮፓ ሀገራት መሪዎች ውሳኔና አቋም ቀጣዩን ጊዜ በሚገባ የሚያሳይ ሲሆን በፕሬዝዳንት ፑቲንና ፓርቲያቸው የተያዘው አቋምና ውሳኔ የሚሊዮኖች ድጋፍ እንዳለው መረጋገጡ ደግሞ ከሩሲያ በተቃራኒ ሆነው ለሚቆሙ የአውሮፓ ሀገራትና መሪዎችም እንደ ምልክት መሆን መጀመሩ እየተገለጸ ይገኛል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዷችንን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ሰብስክራይብ ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።